ሰላም ዛሬ እንግዲህ ማሳያችሁ ስለ 7D Canon Mark II ካሜራ ነው እንግዲህ Mark II ካሜራ የተለያየ አይነት የፎቶግራፍ ስራዎችን የምንሰራበት ቆንጆ HD የሆነ ካሜራ ነው እንግዲህ ከመጀመሪያ ሳሳያችሁ ይሄ ባትሪ ቤቱ ነው ሞር ባትሪ በዚህ በኩል ነው እናስገባው ይሄ የምንጠቀምበት ባትሪያችን ነው ኦሬዲ ባትሪው ልክ እንደዚህ በዚህኛው በኩል ቀስቱ ራሱ ያመለክተናል በዚህ በኩል እናስገባለን ራሱን ፕሬስ ካረግነው በኋላ እቺኛውን አንብተን እንዘጋታለን ሞር ይሄኛው ደግሞ ልክ በዚህ በኩል ያለው ካርድ ኦፕን ሚላለ የካርድ ቤቱ ነው ይሄንን ወደፊታችን እንዲን ከፍተውና ወደ ላይ ፕሬስ እናረጋለን እዚች ጋር ፕሬስ ማድረጊያ አለች እሷን አንድ ጊዜ እንነካና ካርዱን እንሰዋለን የምታዩት ካርድ እንግዲህ ኮምፓክት ካርዱ ነው ኖርማል ሜሞሪ ካርዶችንም ይወስዳል ማለት ነው ይሄ ኮምፓክት ካርድ የሚወስድ ነው 7D ለፎቶግራፍ አለሚባል ቆንጆ ካሜራ ነው ልክ እንደዚህ ካርድ ቤታችንን እንዘጋለን ሁልጊዜም እዚህ ጋር በተናችን ላይ ኦን እና ኦፍ ምትል ምልክት አለች ሁልጊዜም ኦን ካደረግን በኋላ ካሜራችንን እዚህ ጋር የበክብ በኩል የማኑዋል ኤቪ ቲቪ ፒ ምትል ምልክቶች አሉ ሲ1 ሲ2 ይሄንን ልክ በዚህ ስትሬት ማኑዋል ወይንም አውቶ ማድረግ እንችላለን ማለት ነው አሁን እዚህ ጋር ማኑዋል ላይ ያደረኩት ይሄን ካደረግን በኋላ ካሜራችን ወርቷል እዚች ጋር የፎቶግራፍና የቪዲዮ ምልክት አለች ሷን አንድ ጊዜ ፕሬስ እናረጋታለን ልክ እንደዚህ ኤልዲ አርችል ላይ እየሰራ መሆኑን ያሳየናል ማለት ነው ምስል ያሳየናል ከዛ በኋላ እዚህ ጋር ወደ ቀዩዋ ስናደርጋት ቪዲዮ ነው ወደ ነጩ ስናመጣው ፎቶ ነው ማለት ነው እንዲህ ማድረግ እንችላለን ለምሳሌ ፕሪሴታችንን ቪዲዮ ላይ ማድረግ ከፈለግን ቪዲዮ ላይ ካደረግን በኋላ እዚች ጋር የሜኑ በተን አለች ሜኑን ለካና ሴቲንጋችን እናስተካክላለን ማለት ነው ኤልሲዲ ብራይትነሱ አውቶ ሆኗል ይሄ ኦሬዲ መጨመርም መቀነስም እንችላለን ይሄ ማለት ኤልሲዲ ብራይትነስ ማለት ፊት ለፊት የምናየው ስክሪናችን የብርሃን መጠኑ ነው ይሄን ካደረግን በኋላ ብዙ ሴቲንጎች አሉት ከዚህ ከመጀመሪያው ስንጀምር የኳሊቲ ሚል ይመጣልናል ኳሊቲ ሚለውን ስንነካው ለምሳሌ ይሄ ምን አይነት ፋይሎችን ነው ማንሳት ወይንም ቪዲዮ መቅረጽ የምንፈልገው ላርጅ አለ ሚዲየም አለ ስሞል አለ ይሄ ደግሞ ሮ አለ ኤም ሮ አለ ኤስ ሮ ማለት የፋይላችንን ጥሬ ፋይል ማለት ነው ስለዚህ ለምሳሌኛ ላርጅ ከሆነ የምንፈልገው ሚዲየም ከሆነ የምንፈልገው እንደምንፈልገው ስሞል ከሆነ የምንፈልገው ሳይዙን እናስተካክላለን ለጊዜው ላርጅ ላይ እናድርገውና ወደ ቀጣዩ ሚድ ይሄ ደግሞ ቢፕ የሚለው ደግሞ ካሜራችን ላይ ፎቶ ስናነሳ ቢፕ የሚል ሳውንድ የሚያሳየን ኦን እና ኦፍ አለው ቢፕ የሚለው ፎቶ በመናነሳበት ሰዓት ወይንም ቪዲዮ ሬክ በመናረግ ሰዓት የሚመጣ ድምጽ ነው ኦን ሌላኛው ደግሞ ያው ሪቪው ታይም ነው ፎቶ የሚቆይበት ሰዓት ነው ሪቪው ታይም ነው 4 ሰከንድ 2 ሰከንድ እና 8 ሰከንድ አለው ሌላኛው ደግሞ ለጊዜው 2 ሰከንድ ላይ እናደርገው ቀጥሎ ዋይት ባላንስ አለ ዋይት ባላንስን በመነካ ሰዓት የተለያዩ አይነት ሴቲንጎች ይመጣሉ ለምሳሌ ዋይት ባላንስ ላይ ዳይላይት አለው ሼድ አለው ክላውድ ያለው ታንግስተን ላይት አለው ዋይት ፍሎረሰንት ላይት አለው 4000K ፍላሽ አለው ዲጋ ካስተም አለው እነዚህ ሁሉ እንዳለንበት የላይት ሁኔታ ይወሰናሉ ለምሳሌ ማታ ላይ ፍሎረሰንት ላይት መጠቀም መቅረጽ ከፈለግን እንደዚህ ፍሎረሰንት ላይት መጠቀም እንችላለን ታንግስተን ላይት አለ ኖርማል የቤታችን አምፖል ወይም መብራት ላይ እንደዚህ አይነት መጠቀማለን ሞር ደግሞ በራሳችን ፕሪሴቱን መስራት ከፈለግን ደግሞ ዲጋ ከልቢኑ እንደፈለግን አርገን መጨመር እንችላለን መቀነስም እንችላለን እንዳለንበት የላይት ሁኔታ ማለት ነው ወር በፈለግነው ላይት ይሄንን መጠቀም እንችላለን ማለት ነው እሺ ሌላኛው ደግሞ
ከስተም ዋይት ባላንስ አለ። የለምሳሌ ተለያየ አይነት ፎቶዎች ስንወስድ የማንጠቀምበት ማለት ነው። color space አለ, picture style አለ, picture styleአችን landscape አለው, portrait አለው, standard አለው. እኛ በመንፈልገው monochrome አይደረስ ይላል. እኛ በመንፈልገው አይነት setup-ን መስራት እንችላለን. እንደየ የምንፈልገው የpicture style ማለት ነው. ሌላኛው ደግሞ የmovie rig size ይባላል. ይሄ ማለት የምስላችን የሳይዝ ሁኔታ የምንወስድበት ነው። 1920x1080 ፉል ኤችዲ ነው። 30 ፍሬም ፐር ሰከንድ 1920x1080 24 ፍሬም ፐር ሰከንድ ወይም 24 ፍሬም ፐር ሰከንድ 1280x720 60 ፍሬም ፐር ሰከንድ 640x480 ይህንን እንደምንፈልገው አይነት እንመርጣለን። ለጊዜው ነው 1920x1080 ፍሬም ፐር ሰከንድ መርጬለታለሁ። ሳውንድ ሪከርድ አለ። ይሄ የተለያየ ድምጽ ምናምን ስንወስድ እንጠቀምበት ነው። ሌላኛው አውቶ ፓወር ኦን ኦፍ፣ ለምሳሌ ካሜራችንን ፎቶ ካነሳን ቪዲዮ ከወሰድን በኋላ ፓወሩን ኦን ኦፍ ማድረግ ያለበት እዚህ ጋር ደቂቃዎች ያስመርጠናል። 1 ደቂቃ አለ፣ 2 ደቂቃ፣ 4 ደቂቃ፣ 8 ደቂቃ እስከ 30 ደቂቃ ድረስ ፓወር ኦን ኦፍ ያድርጎ ለምንፈልገው ታይም ላይ ኦን ኦፍ ያደርጋል ማለት ነው በራሱ። ስለዚህ ይሄኛውን ይሄ አውቶ ሮቴት ነው፣ ቪዲዮአችን ሮቴት የምናደርግበት ነው። ይሄ ደግሞ የተለያዩ ካርዱ ላይ ፎርማት ማድረግ ከፈለግን ሙሉ ፎርማት የምናደርግበት ነው። ካርዳችንን ፎርማት በዚህ ኦኬ ብለን ፎርማት እናደርጋለን። ለጊዜው ተው። ሌላ ይሄ ዴት ኤንድ ታይም ታይም ሴት የምናደርግበት ነው። ላንጉጅ አለው። ቪዲዮ ሲስተም ላይ ዋነኛው ነገሮች ነው እያሳያችሁ ያለሁት። ቪዲዮ ሲስተም እንደኛ ሀገር ደረጃ ብዙ ጊዜ የምንጠቀምበት NTSC ነው። እንደነ አሜሪካ የተለያዩ ሀገራቶች ደግሞ PAL ሲስተም ይጠቀማሉ። አፍሪካ ውስጥ ግን NTSC ነው የምንጠቀምበት ማለት ነው። ስለዚህ ቪዲዮ ሲስተሙን ብዙ ጊዜ NTSC ብትጠቀሙ ይመከራል ማለት ነው። ይሄ ክሊር ካሜራ ኦል ሴቲንግ የሚለው ካሜራው ከዚህ በፊት የተለያዩ ሴት አድርገና ዋይት ባላንሱን አይሶውን አፐርቸሩን አስተካክለን እንደምንፈልገው ካልሆነ ካሜራው ልክ መጀመሪያ ላይ በነበረበት ማድረግ ከፈለግን ክሊር ኦል ካሜራ ሴቲንግ እናደርጋለን። ሁሉም ሴቲንጎች ቀድሞ ካሜራው ሲፈበረክ በነበረበት ሴቲንጉ በየቦታው ላይ ይመለሳል ማለት ነው። ብዙ ጊዜ እንደዚህ አይነት ነገሮች ከቸገራችሁ ይሄንን ማድረግ ትችላላችሁ ማለት ነው። ፋይል ኔም አለው፣ ባትሪ ኢንፎርሜሽን፣ የተለያዩ ነገሮችን እናንተ የሚጠቅሙትን ያው ያልኳችሁ ነው። አንዳንድ ነገሮች እያሳያችሁ አሉት። ኤክስፖዠር አለ፣ ኢሜጅ አለ፣ አውቶ ፎከስ ምናምን። እነዚህ ለምትፈልጉት እንትመጠቀም ትችሉበታላችሁ ማለት ነው። ከዛ ለምሳሌ ይህንን ካደረግን በኋላ እዚች ጋር የምታያትኝ የክቧን አፐርቸራችንን ሞቅ የምናደርግበት ወይም ላይት የምንሰጥበት ነው። እዚህ ጋር ከልቪን አለ። አይሶ መጨመር ከፈለግን አይሶችንን ልክ እንደዚህ የላይት መጠኑ እንዲህ መጨመር እንችላለን ማለት ነው። ከዛ በተረፈ ቪዲዮ ለምሳሌ የምትፈልጉት ቪዲዮ ወይም ፎቶ ማጥፋት ስትፈልጉ ይችን ከስር ያለችው የዲሌት መጠኗ ኢሬስ ማድረግ ትችላላችሁ ማለት ነው። ሌላኛው በዚህ በጎን የምታያቸው የኢንፎርሜሽኖች ናቸው። የላርጅ ሞር ደግሞ ልክ እዚህ ጋር ፎቶ ወይም ቪዲዮ ፈልገን ከሆነ እዚች ጋር የምታያት ዙም አውት ማድረጊያ በተነች። እቺኛው ደግሞ ፎከስ እና ዲፎከስ መስሪያችን ነች። የተለያዩ እንትኖች ፈልገን ከሆነ ልክ እንደዚህ ፎከስ ዲፎከስ እዚች ጋር እንሰራለን። አሁን እንደምታዩት ዲል የምትለዋ ጽሁፍ ዲፎከስ ሆናለች። አሁን ደግሞ ፎከስ ሆኗል ማለት ነው። የፈለግነው ምስል ከጨረስን በኋላ
ፕሬስ አድርገን ፎቶ ማንሳት ይችላል። እዚህ ጋር ደግሞ እንተያይ ላይት ነች እቺኛ ፍላሽ ላይት መጠቀም በመትፈልጉ ሰዓት እቺን ፕሬስ አድርጋችሁ አንድ ጊዜ ፕሬስ አድርጋችሁ ፍላሽ ላይት ማንጣት ይችላልላችሁ። ከዛ በኋላ እዚህ የምትፈልጉትን ምስል በእንደዚህ አይነት መልኩ ማውጣት ይችላልላችሁ። ለዛሬ ይሄንን ይመስላል ስለ 70 ያሳየዋችሁ ቲቶር። በቀጣይ እንሰራላችሁ የምትፈልጉት ቪዲዮዎች ካላችሁ ያ ኮመንት ላይ እንድትጽፉልኝ እጠይቃለሁ። ስለነበረን ቆይታ አመሰግናለሁ።